አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወድና የተከበራችሁ የሰባ ቻናል ተከታዮች እንዴት ናችሁ? ሰላማችሁ በያላችሁ በሰላማችሁ ይብዛ። እንግዲህ ነባሮቹ ደግሞ ላይክ ሼር እያደረጋችሁ አዳዲስ የመጣችሁ ለዚህ ቻናል አዲስ ከሆናችሁ ላይክ ሼር ሰብስክራይብ እያደረጋችሁ አበረታቱኝ። እንግዲህ ዛሬ ሁለት አይነት አሰራር ይዤ መጥቻለሁ። ትወዱታላችሁ ብዬ ተስፋ አድርጋለሁ። እያያችሁ ዘና ፈታ እያላችሁ ተማሩ መማር ማለት ነው። እና ላይክ ሼር እያደረገን ሌሎችን ነገሮች በጎንጆ ነገር እንድሰራ አበረታቱኝ ይላለሁኝ። በያላችሁበት ሰላማችሁ ይብዛ። ምንድን ነው እንግዲህ ስራውን ጀምሬዋለሁ እያያችሁ እንደሆነ ማለት ነው። ቀላል ነው፣ በጣም ቀላል ነገር ነው እና በምትወዱት ከለር፣ እኔ በጣም ወደው ከለር እነዚህ ከለሮች ነው ማለት ነው። ምክንያቱም በጣም ወዳት ከለር ነችና እንግዲህ ይሄኛውን ከለር ነጭ፣ ጥቁር፣ ብርቱካናማ ከለር ማለት ነው እና በሁለቱ ከለሮች በሶስቱ ከለሮች እንዴት አድርጌ ለቤቴ የሚያምር የቤት አሰራር እንዴት እንደሚሰራ ነው ተመልከቱት። እንግዲህ ትወዱታላችሁ። ላይክ ሼር ሰብስክራይብ ሳታደርጉ እንዳትሄዱ። አሰራሩን እስከ መጨረሻው ቪዲዮን ተመልከቱት። በጣም የሚያምር ነው እና አሁን እኔ ልሰናበታችሁ በእንትን በሪከርድ ማለት ነው። ሰላማችሁ ይብዛልኝ። ተመልከቱት እስከ መጨረሻው፣ ትወዱታላችሁ። ሰላም። Thank you.